አይደለም እንደው አንድ ክልል ቀርቶ ኢትዮጵያ በሙሉ ጤነኛ አትሆንም ነው በቃ። አብዛኛው በጁንታ ተማኝ እንጂ ጁንታው ነው የተገኘው እኛ ማህበረሰቡ። እነሱ ካልጠፉ ሰላም አናገኝም። እንደ ባባ አፈር ለሰው ነው የሚነሱት ነው። ሬሳቸውንም አልቀበሩም፣ ቁስለኛቸውንም አልወሰዱም፣ ንብረታቸውንም አልሸከፉም። ጠቅላይ ሚኒስቴሩ ማዶ ላይ ነበር፣ እዛ ምሽግ ላይ ነበር። የመከላከያ ጋዜጠኛ እዛ ላይ ነበሩ። ገበሬን አንነካ ምናምን የሚል ቃል አመጡ ቢባልም ግን ግማሹ እንዲያቢል ግማሹ ደግሞ መጥፎ ድርጊት ነበር ሲፈጽም የነበረው። ጁንታው ደም ነጋዴ ነው። ይሄ ደም ነጋዴ ካልጠፋልን ሰላም አናገኝም ነው። አንገድፋቸው፣ አይገድፉን፣ አቅም የለን፣ አቅም የላቸው። በእግር ገብቶ መዋጋት ማለት ቀላል ነገር አይደለም። ሙሉ ስሞትን ያስተዋውቁን እስኪ። ሙሉ ስሜ ምክትል አስር አለቃ በራ ነው። የምንገኝበት አካባቢ ማን ነው ይሄ? አጤ ውሃ። አጤ ውሃ፣ አጤ ውሃ ዋርላ ወረዳ 017 አጤ ውሃ። በዚህ አካባቢ እርስዎ በምንድን ነው የሚንቀሳቀሱት? የምንቀሳቀሰው ያው እስካሁን በግብርና ነበር። አሁን ግን ያው ወደ ትግል አለም ያው ተቀላቀያለሁ። በምልስ ከሚኒሻው ጋር ተቀላቀል። የተሰጠን ግዳጅ ነበረ። በዚህ በቀይ በኩል ሂዳር 20 ሌሊት ተሻገርን። ያንን ያው እንግዲህ በጀርባ ገባን። 27 ነን። ብሬን አለ፣ ወረዳው ብሬን ነበረው። ያንን በመያዝና እነኝህን መሳሪያዎች በመያዝ ፋል ይህን ይዘን የገባን ያው የተወሰነ ስራ እንደጀመር ከቢዶ እስከ ጀርባ ደግሞ ሽፋን ሰጡልን። 51ኛ ኮሎኔል ስንታየው ይባላል፣ እሱ አዘዘልን። ሽፋን ሰጠ በከቢድ ያው ጥላ ተበርጎ ወጣ ሄደ። ያው እኛም ተከትለን ዘለቅን። በዚያው ቆየ ነው በቃ። አካባቢው እንዴት ነበር? ይሄ አካባቢው ዙሮ ዙሪያው በጠላት ስር ነው ያለው የከረመው ማለት ነው። ከመስከረም አንድ ጀምሮ እስከ ሂዳር 21 ድረስ በጠላት ስር ነው ያለው አካባቢው። ራሱ ህብረተሰቡም የለም ሸሽቷል። ሁሉም ነገር የለም። እነሱ ናቸው የሚንቀሳቀሱበት። ጥቅምት አንድ ጦርነት ተጀመረ። ከጥቅምት አንድ እስከ ጥቅምት 9 ድረስ ፋይቷል። ከዚያም ማዶ ያለው ምሽግ ለቀቀ። ከዚህ ገቡ። ከዚያም በኋላ አልተነቃነቁም። ሂዳር 21 ያንዴና የመጨረሻ ለቀው ወጡ። ትሳስ 3 ደግሞ ተመልሰው መጡ። ከለቀቁ በኋላ መጡ። ያው ገቡ። ትሳስ 8 ተደመሰሱ። እስከ መጨረሻው አለማጣ ድረስ ሄዱ። በቃ ዛሬ እና በዚህ መልኩ ነው የነበረው ሁኔታ ይሄ ነው። ሬሳቸውንም አልቀበሩም፣ ቁስለኛቸውንም አልወሰዱም፣ ንብረታቸውንም አልሸከፉም። የመጨረሻው ምት ሲመቱ እንደዚያው ነው የሄዱት። ንብረታቸው ማለት ምን ንብረት ነበራቸው? ያው ጥይት ምናምን መሳሪያ ያው ሁሉ ነበራቸው። ብዙ መሳሪያ አገኛችሁ? የተወሰነ አዎ፣ አልፎ አልፎ ያው በየቦታው እየጣሉት እየሄዱ በዚያ ያው ተለቅሟል ማለት ነው መሳሪያቸው። የተለቀመው መሳሪያ ወደ ምን ሄደ? ያው ወደ መከላከያ ነው። ወደ መከላከያ? መከላከያው ነው በራሱ እንትን የሚለው ማለት እያሰሰ ሲሄድ ነው ያገኘው። አዎ መከላከያ ራሱ እያሰሰ ይሄዳል። ሰባሪ ከፊት ይሄዳል፣ አስታሹ ከኋላ አለ። ያው እንደዚያ እየሆነ ነው እየተጠናቀቀው ማለት ነው። ይሄ ምሽጉ በጣም ረጅም ምሽግ ነው። ዙሪያ ስናየው በጣም ሰፊ ነው። ርቀቱን ምን ያህል እንደሆነ ያውቁታል? 6 ኪሎ ሜትር። 6 ኪሎ ሜትር? አዎ በግራና በቀኝ ክንፍ ያለው 6 ኪሎ ሜትር ነው ርዝመቱ። መሬቱ በሙሉ ማለት ነው መሬቱ? አዎ ጥቅል ከጫፍ እስከ ጫፍ ያለው እንደዚያ ነው። በዚህ ሙሉ ሰው ነበር ወታደር አለ? አለ አለው። ከኋላም አላቸው፣ የኋላ ደጀን አላቸው። ከፊት ለፊትም የሚከላከል ያው ምሽግ የተቀመጠ አለ። አለ ሰው ነው። በምንድን ነው ይሄን ሁሉ የማሱት? እስካቫተር፣ በእስካቫተር ነው። በሰው ኃይል አይደለም፣ በእስካቫተር ነው። ሌትም ቀንም ሌትም ቀንም ብሎ አንድ ወር ነው የፈጀው። በቃ በዚያ ነው የተጠናቀቀው ምሽግ ለመቆፈር አንድ ወር ፈጀባቸው። አዎ ሌትም ቀንም፣ ምክንያቱም ዙሪያው ያው ቦታው ረጅም ነው የተያዘው ቦታ በዚያ ነው። የአካባቢው ማህበረሰብ በምን ሁኔታ ላይ ነበር? ሽሽት ላይ ነው፣ ተፈናቅሏል በሙሉ። አዎ በቆላውም ቢሄድ በቆላውም አልተረፈም። እንደገናም ደግሞ ያው ዘረፋቸው ማሰቃቂ ነው። ይቀማሉ፣ ሽሮ አይቀራቸው፣ ሽንኩርት አይቀራቸው፣ እንቁላል አይቀራቸው፣ ምንም ቢሆን። በዚያ ላይ ደግሞ ሴቶችንም ደግሞ ያው አልፎ አልፎ የማስገደድ ባህሪም ነበረ፣ ድብደባም ነበር። ቆላም ያለው ራሱ ዋልዳ ነው፣ ምክንያቱም ያው ተከትለው ወርደዋል እና እንደዚያ ነበረ ስራቸው። ያው እንግዲህ ወደዚያ ወደ መከላከያ አቅራቢያ ያለ ነው ደህና ነን፣ ብዙም አይደለን። ግን በዚህ ስር ያሉት ያው ብዙ ጉዳት ደርሶባቸዋል፣ በንብረትም በሰው እና እንደዚያ ነበር አሰራራቸው። በኋላ ነው ገበሬን አንነካ ምናምን የሚል ቃል አመጡ ቢባልም ግን ግማሹ እንዲያቢል ግማሹ ደግሞ መጥፎ ድርጊት ነበር ሲፈጽም የነበረው እና በዚህ ነበር አኗኗራቸው ማለት ነው። አሁንስ ማህበረሰቡ እንዴት ነው? አሁን ያው ሙሉ በሙሉ ምንትን ባይል እየተረጋጋ ነው፣ ተመልሷል። ገበሬው ተመልሷል? አዎ እየተመለሰ ነው። እንዴ እንዴ ነው አዝመራውን አግኝቶታል? አልከሰረም? አልወደመበትም? ከስሯል፣ ተቃጥሯል።
ተለውሷል በጣም በጣም አሁን ያሁንኛው ውጃ በጣም ነው ወደመው በተለይ በዚህ አቅጣጫ ያለው ተቃጥሏል ምንም የቀረ ነገር የለም እና አሁን ምን ያሰባችሁ ነው እንግዲህ እኛ ምን ዙሮ ዙሮ ያው ሪፖርቱ ለመንግስት ይሄዳል ያው እንግዲህ መንግስት ጋር ያለውን ሁኔታ መመልከት ነው እንጂ እኛ ምን እናስባለን አንገድፋቸው አይገድፉን አቅም የለን አቅም የላቸው እና ይሄ ነው ጉዳቱ በጣም የከፋ ነው ቃጠሎ ማለት ነው ያሁን የተጎዳ ሰው አለ ዘዋሪ አለ እሺ ያው ቤታቸው ፈረሰባቸዋል አው የሞተም አለ ምን ያህል ሰው ሞቷል አሁን እዚህ አካባቢ በዚህ አካባቢ አንድ 3 ሰዎች ናቸው ያው እንትን ሂዳር 20 ነው የተመቱት የኛዎቹ ማለት ነው እና በዚያ ከያ አስመራ ነበራቸው ባውደ ውጃ ላይ እንዴት እናንተ አስመራ ተሸክፋላችሁ ተነሱ ይባል በዚያ ምክንያት ነው ምን እንዴት ነው የመቷቸው ምን አርገው ነው ድንገት ነው ያው አጋጣሚ ነው እንግዲህ እንዴት እነማን ናቸው የመቷቸው የኛዎቹ ናቸው የኛዎቹ ማለት አው ያው መከላከያው ማለት ነው መከላከያው አው እነሱ ናቸው አርሶአደሮቹ ምክንያቱም ያው እንግዲህ ጣላትም ያው ሰርጎ እየገባ ያስደበደበ ነበር በዚያ አጋጣሚ ነው እንግዲህ በወከባ ላይ ነው ምንም የምትመርጠውና የምትለየው ነገር አልነበረም የጥንቃቄ ጉድለት ነው ሊመቱ የቻሉት ስን ሰዎች ናቸው አንዱ ተባራሪ ነው የመተው አንዱ ያው ሁንተው ነው ሁለት ናቸው የተመቱት ሁለቱም ሞተዋል አው ሞተዋል በዚያ ነው እና ከዛ በኋላ ስካሳ ምናምን አልተጠየቀም አልተጠየቀም ገና ነው ገና ነው ገና ነው ምክንያቱም ወረዳውም ያው ዝም ብሎ ስለነበረ የተደራጀ ነገር የለውም እኮ አሁን ገና ነው አልተረጋጋም ማለት ነው ምክንያቱም ወደ ስራ የገባ የለም አሁን ስራ ቢሰራም መረጃ የለም ምን የለም ምን የለም የተበታተነና የተቃጠለ ስለሆነ ምንም አሁን በኪስ ማስተዋሻ ብቻ ነው አሁን ራስ እንኳን መረጃ እየተለቀመ ያለው እንጂ ወደ ቢሮ ቢገባም ብዙም አይደለም ማለት ነው እና ያ ስለሆነ አሁን ስለዚህ በያረሱ ነው ያጨዱ ነው የተመጡት ሰዎች እንትን ነው ያጨዱ ነበር ከዚያ ካጨዳው ተነስተው ወደ ሰፈር ሲሄድ ነው የተመጡት እንደያ በዚያ አሁንስ ገበሬው እንደው በምን ሁኔታ ላይ ነው የሚገኘው እንደው ገበሬው ያው እንግዲህ ዛሬ ደና ነው ለለቱ ያው የተመለሱት አሉ ያልተመለሰም አለ በርግ ተመልሷል አብዛኛው ተመልሷል ክብረ ባሉን በስርዓት ነው የዋለው እንግዲህ ጫውን አልዋል ተወሬ ያለ እነሱም አሁን ደግሞ መልሰው ሊመጡ ነው የሚል ነገር አለ በዚያ በዚያ ግን ደግሞ መልሰው የሚደነግጥም አለ ያ ነው ባልዋል ተወሬ ነው እንጂ መልሰው ሊመጡ ነው እየተባለ ይወራል አሁን አዎ ያንማ ያነፍሰዋል ግን ያው አለ አይደል አንድ አንድ ሰዎች ናቸው ያችን የሚሏት ወደ እነሱ ጋር የነበሩ የዘረፉ ያንን እንግዲህ ከተጠያቂነት ነጻ ለመሆን ነው ያንን የሚያወሩት ለዚያ ነው ሰውም እንደወርስ በርሱ የተዘራረፈበት ነው አለ አለ እስኪ እንግዲህ አለ ምንም እቃ ያሸሸን ይያለ በቃ ተከፍቶ አተገኘ ዘውጉ ነው ምንም ይሁን ምንም አብዛኛው በጁንታ ተማኝ እንጂ ጁንታው ነው የተገኘ እኛ ማህበረሰቡ ውልቅ አርጎ የዘረፈው እስበሱ ነው የተዘራረፈው ያ ነው እና ያልገዛውን እቃ ያልገዛውን እንደምንም ይላል አልጋ ፍራሽ ዛሬ በዚያ እንግዲህ በሰው ገንዘብ ነው እየተዝናና ያለው እና ዘራፊውማ የኛው ነው የኛ ነው ከነሱ የተረፈው የኛ ማህበረሰብ ነው የወሰደው እና በዚህ ነው ይሄን ያክል ነው እንግዲህ አሁንስ ዝግጅታችሁ ምንድነው እንደው ማን እናንተ ታጣቂዎቹ በተለይ እኛ ያው መዘ ተደራይተን ቁጭ ብለናል አሁን ከነሱ ከተባልን አው ወጣቱም ያው እንግዲህ ተመዝግቦ ቁጭ ብሏል በፍላጎቱ ስልጠና ገና አልተሰጠውም ተመዝግቦት ግን ያው እንግዲህ ቁጥሩ አልታወቀም እንጂ ተመዝግቦ ቁጭ ብሏል በልዩ ኃይልም በመከላከያ ያ ነው እንግዲህ አሁን ሰው ቆጭቶታል ምንም ይሁን ምንም ይሁን ተፈናቅለንም ሄደንም የትም አንጠገም ከዚህ መመከት አለብን የሚል ሐሳብ ነው ያቀረበ ያለ አሁን ካል ሰለጠነ ተበልሶ የሚመጡ ከሆነ ለነገሩ የከፋ ይሆንም ወይ እንዲሰራ ያው ያማ ያው ባጭር ቀን ማሰልጠና ማካል ተሰጠ ተከከለ ያማ ያው አውቄ ካል ተቀመጥኩ በድንገት የምሰራው ስራ አርኪ አይደለም ማለት ነው ያው ኪሳራው ነው የሚያመዝነው ተከከለ መሰልጠንም አለበት ለዚህ ነው ይሄን ትጠይቃላችሁ እናንተ አው እየጠየቅን ነው ምን ጊዜም በሰብሰባ እናነሳለን ያው እሺ ነው ያው አሳውቁን የሰው ኃይል ነው የሚባለው የሰውን ኃይል ያው ይሰጧቸዋል በዚያ መልኩ ነው ያለው ግን የታጠቀው ኃይል ደግሞ ራስ ያው ያገኘው ይግዛው ምን ይበለው እያስመዘገበ ነው ያለው አሁን ትጥቁም ማለት ነው በዚህ መልኩ ነው ያለ ነው እና የህብረተሰቡ ቅስቀሳ በጣም ጥሩ ነው አዎ አዎ አሁን ድጋፍ አለ በተባለው ልክ አድርጌ የተባለው ያደረገ ነው ያለው የመከላከያም የልዩ ኃይልም ድጋፍ በታዘዘው ልክ ያደረገ ነው እንደው ከስነ ልቦናው ጥንካሬ አጣርስ የስነ ልቦናው ጥንካሬ እንግዲህ ያው ለምን እንትን እንዳለ እንጂ ምን እንደሚሆን እንጂ ለአሁን ለለቱ መቼም ስናየው ሞራሉ ጥሩ ነው ህዝቡ ማለት ነው
ወጣቱም ይሁን ህዝቡም ይሁን አንድ ነው። ምክንያቱም እነሱም አንድነት ይኖራቸው ነው ይሄን ያክል ስቃይ ያየነውና እኛስ ለምን አንድነታችን አይጠነክርም የሚል ሐሳብ ነው ያቀረበ ያለ። በዚህ መልኩ ነው ያሉት። እንደው ለመንግስትስ ምን ጥያቄ ያነሳል? ለመንግስትማ ያው ጥያቄው ይጥፉልን ነው፣ ከምድረ በዳ ይጥፉልን። እነሱ ካልጠፉ ሰላም አናገኝም። እንደ ባባ አፈር ለሰው ነው የሚነሱት ነው። እርምጃው ለምን አይጠነክርም ነው ይሄ ነው እየተባለ ያለው። ህዝቡ እንደው አቁሙ ጦርነቱን ሲባል አንዳንድ ነገር ሲሰማ እንደው ምን ይላል? ምንም ነገር በቃ እነሱ አልጠፉ ነው በቃ አማራጭ። ካልጠፉልን ሰላም የለንም እንጂ ዜም አይደለም። እንደው አንድ ክልል ቀርቶ ኢትዮጵያ በሙሉ ጤነኛ አትሆንም ነው በቃ እያለ ያለው። ምክንያቱም አይተናቸዋል፣ ስራቸው እንደ ሰው አይደለም ነው። ደም ነጋዴዎች ናቸው። ጁንታው ደም ነጋዴ ነው። ይሄ ደም ነጋዴ ካልጠፋልን ሰላም አናገኝም ነው በቃ እያለ ያለው። ይህን በዚህ ልክ ነው እንግዲህ ሀሳቡን እያቀረበ ያለው። አመሰግናለሁ። እስኪ እንደው መልእክት የሚያስተላልፉት ካለዎት? መልእክቱ እንግዲህ መንግስታችን፣ ዞሮ ዞሮ ወጣቱ መሪያችን ያው አሁንም ብርታቱን ይስጠው ነው የምለው። በእውነት ይህን ያክል እንግዲህ በእግር ገብቶ መዋጋት ማለት ቀላል ነገር አይደለም። እዚህ ገብቷል። ሂዳራ አንድ ራሱ የተደመሰ ሰላታ ምንድን ነው? እዛ ጋር ነበረ እሱ ጠቅላይ ሚኒስቴሩ ማዶ ላይ ነበር፣ እዛ ምሽግ ላይ ነበረ። የመከላከያ ጋዜጠኛ እዛ ላይ ነበሩ ከመኪናዋ ጀርባ። እና በዚያ ልክ እንግዲህ ይህን ያክል ወርዶ የሰራ አካል ነው። እኔ አሁንም ቢሆን ከህዝብ ጎን ቁሞ መገኘቱ በጣም ትልቅ ምስጋናዬን አቀርባለሁ። ከዚያ ውጭ እንግዲህ እዚህ ምሽግ ነበር ዶክተር? አዎ። ተገናኙ እርሶ ጋር? አልተገናኘንም። እኛው ጉዞ ላይ ነን። ያው ነው ያልነው፣ አልተገናኘንም። በዚያ አመሰግናለሁ። እንግዲህ ቸር ይግጠመን።